ኩራሊ ካውንት ቤተ ክርስቲያን ተከበራችሁ አባቶችና እናቶች ወንድሞችና እህቶች በአጠቃላይ እግዚአብሔር በቸርነቱ የመረጣችሁና የጠራችሁ ያከበራችሁ የሰንበት ትምህርት ቤት መንፈሳውያን ወጣቶች በልዩ ልዩ ቅዱሳን ስም እግዚአብሔርን የምታገለግሉ ማህበራት የመንፈስ ቅዱስ ልጆችን ከሁሉ አስቀድሞ እንደምናረፈዳችሁ እግዚአብሔር ይመስገን እንደ ሃይማኖት በመንፈስ ከኛ ጋር ሆነው የሚያከብሩትን ክብር ዶክተር ድረሳሉ የከተማችን ዋና ከንቲባ ከልብ እናመሰግናለን። እግዚአብሔር ይባርክልን። አሜን። ጋምሉን ቆጥራቸዋለን። ሲኖሩ አርተው ስለማያውቁ ከአቅም በላይ ካልሆነ መስጠቃል መልክትንም ተቀብለናል። ከመጸበል በነፋስ ዘረው በገብረ ይድራስ ለብፁ ቅዱስ ጊዮርጊስ። ስለ ጊዮርጊስ ለመናገር አይደለም ማሰቡም ያስገርማል። የደረሰበትንም ጸዋትወ መከራ ባስታወስነው ቁጥር ሰው ሆኖ ተፈጥሮ እንዴት ይህን ሁሉ መከራ ሊቀበል ቻለ የሚል ጥያቄ ያስነሳና ለአእምሮ ማይበል ተፈጥሮ ሕይወትን ያናውጻል። ማሰሪያው ለእግዚአብሔር የሚሳነው ነገር ስለሌለ በወዳጆቹ አድሮ ይገልጠው የፈለገውን ነገር ሁሉ የመግለጽ ሥራ የእሱ ስለሆነ እነሆ እግዚአብሔርን እናመሰግነዋለን። በወዳጁ አድሮ የሠራውንም ልዩ ልዩ ታምራት እናደንቃለን። ለሕይወታችንም ገዢ የሆን ዘንድ እንማርበታለን። ክርስትናውን ከክርስትናችን ጋር አዛምደን እኔም እንደ ጊዮርጊስ መሆን አለብኝ በሚል መንፈስ ለእግዚአብሔር የሚሳነው ነገር ስለሌለ ከልብ የጮኸ ከልብ ወደ እግዚአብሔር የቀረበ ሁሉ ለጊዮርጊስ የሰጠውን ክብር ስለሚሰጥ ይሁንልን ይደረግልን ብለን የሰማዕቱን በዓል እናከብራለን። በዚህ ዕለት ቅድም ሊቀ ሊቃውንቱ እንዳስተማሩን ቃለ ሕይወት ያሰማልንና ቅዱስ ጊዮርጊስን ከአዘቅቱ መንፈሳውያን ወጣቶችም በዝማሪያቸው እንዳቀረቡልን ደቅሰው ፈጭተው በደብረ ይድራስ የዘሩበትን ዕለት እናስታውሳል። እንደ ሰዎች አስተሳሰብ ይህን ሁሉ ማድረጋቸው ስም አጠራሩ የሚጠፋ መስሏቸው ነበረ። በክርስትና ሕይወት የሚኖሩ የሚመላለሱም ሁሉ የእሱን መከራ አይተው የቅዱስ ጊዮርጊስን ተሰቅቀው በፍርሃት ልጓም ተለጉመው በፍርሃት ግርብረት ታስረው ራሳቸውን እንዲጥሉና ክርስትና ለምን ያስፈልገኝ እንዲህ አይነት መከራ የሚያመጣ ከሆነ ብለው እንዲሰቀቁ እንዲጠሩ እንዲርበተበቱ የተደረገ ልዩ ክፉ ሀሳብ ምኞት ነበረ። ይሁን እንጂ ቅዱስ ጊዮርጊስ በጽናቱ፣ ቅዱስ ጊዮርጊስ በተጋድሎ፣ ቅዱስ ጊዮርጊስ በእግዚአብሔር ሰውነቱ፣ ቅዱስ ጊዮርጊስ እጥብ ዘርጋ የማይል ጽኑ የሆነ ክርስትና ስለነበረው ቅድም እንደተነገረው ብዙ ክርስቲያኖች ከሱ ተምረው እሱን አይተው እሱን መስለው ሊኖሩ ሰማዕትነት ለመቀበል ይቀዳደሙ እንደነበረ ታሪኩ
ወይም ገድሎ ያስረዳናል ያስተምራናል እንደሰዎች አስተሳሰብ ቀደም ብዬ እንደነገርኳችሁ ቅዱስ ጊዮርጊስ ላይ ምን ሁሉ መከራ ሲያጸኑበት እሱም ወደኋላ ተሰቅቶ የነሱም ምኞት ፈጽሞ እንዲኖር ነበር ግን አልሆነም የሚገርመውና የሚደንቀው ሰዎች አይምሯቸው ጠፍቶባቸው በማስተዋል የተፈጠሩ ሁሉም ነገር እንዲያውቁ የተፈጠሩ ሲሆኑ ከሰዎቹ ይልቅ በዘመኑ ከነበሩት ነገስታት መሳፍንት መኳንንት በጣዖት አምልኮ ሰክረው እንዳልሆነ ሲሆኑ የደብረ ይድራስ እጽዋት ቅጠላ ቅጠሎች ተሽለው ምስክርነታቸውን ሲገልጹ ነበር። ጊዮርጊስ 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 እያሉ ጽና ተጋደል እያሉ እጽዋቱ ምናያቸው እጽዋት ለሰው ልጆች የተሰጠው አንደበት ሲዘጋ የሰው ልጆች አይምሮ ሲጠፋ አይምሮ የላቸውም ብለን የምናስባቸው መናገር መጋገር አይችሉም እምንላቸው ቅጠላቅጠሎች እጽዋቱ ጊዮርጊስን አድንቀዋል። በክርስትናው ጸንቶ ተጋድሎውን ፈጽሞ እግዚአብሔርን እያመለከ መልካሙን ገር እንዲጋደልና የድል አክሊልን እንዲቀዳጅም ተማጽነዋል። ይህ ለእግዚአብሔር የማይሳነው አምላክ ሁሉን ነገር እግዚአብሔር የማይሳነው አምላክ ነው። ሁሉን ነገር ማድረግ እንደሚችልም ማረጋገጫው ነው። ስለዚህ የጊዮርጊስ አምላክ የቅዱስ ጊዮርጊስ አምላክ ሁላችንን የሚባርከን ሁላችንን የሚቀድሰን እንደ ቅዱስ ጊዮርጊስ በክርስትናው የሚያጽናን ቅዱስ ጊዮርጊስ ስንል በእድሜው ገና ወጣት ነበር። ሩጦ ያልጠገበም ወጣት ነበር። በጀግንነት ውሎውም በጦር ሜዳ ውሎውም እጅግ አንቱ የተባለ በእድሜ ከሱ ታላላቅ የተባሉት ሁሉ ያስናቀ ልዩ ወታደር ነበረ። በፈረስ ግልቢያው አሉ ከተባሉት ሁሉ ተወዳዳሪ የሌለው ጀግናም ነበረ። በጀግንነቱ ነገስታቱ የሚፈሩት የሚያከብሩት እንደነበረ ታሪኩ ያስረዳናል። ስለ ጀግንነቱ ከመፍራትም ከማድነቅም አልፎ የኔሁን በማለት ነገስታቱ ልጆቻቸውን ሊድሩለት በሀብት ሊያከብሩት በስልጣን ከፍ ሊያደርጉትም ይማጸኑት ነበረ። ግን ለእሱ ስልጣንም ሀብትም የዚህ ዓለም ጉዳይም ቁም ነገሩ አልነበረም። ቁም ነገሩ አንድና አንድ ክርስቲያን በሚለው ስሙ እኔ የክርስቶስ ነኝ እኔ ክርስቲያን ነኝ እያለ ጣዖት በሚመለክበት አደባባይ የጣዖቱ መሪ ሰሪ ሆነው ለጣዖት የማይገዛ ለጣዖቱ የማይሰግደውን ከታች ዝቅ ብለው ባቱን ከላይ ከፍ ብለው አንገቱን የሚጠሉ ነገስታት ባሉበት እሳቱ ወደ ተቃጣጠለበት የሚጥሉ ሀያላን ባሉበት ሳይፈራ ሳያፍር በልዩ ድፍረት እኔ የክርስቶስ ነኝ እናንተ ለምትሉት ቁሳቁስ አልገዛም ያለ በየአደባባዩ የመሰከረ እውነትና የሰማዕታት አክሊላቸው የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ነው። ስለዚህ የዚህ ሰማዕት የቅዱስ ጊዮርጊስ ወዳጆቹ ነን። በዚህ ዕለት ለማክበር ስለበቃ እግዚአብሔርን ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ቅዱስ ጊዮርጊስ ታሪክ ነው የምናገኘው። ቅዱስ ጊዮርጊስን የገዛው ቁሳቁስ ነው። ቅዱስ ጊዮርጊስን የገዛው ስልጣን ነው። ቅዱስ ጊዮርጊስን ያበረከተው ኃያል ነው። ቅዱስ ጊዮርጊስን አንገቱን ያስደፋው መከራ የለም። ቅዱስ ጊዮርጊስን ዝቅ ያደረገው ማንም ማን የለም። በሱ የደረሰው መከራ አሁን ዘርዝረን አልጨረስንም። ለእግሩም ጫማ አዘጋጀን ሲሉ የብረት ጫማ እሾህ ያለው መራመድ የማያስችል
በሰው ላይ ፈጽሞ ይደረጋል የማይባል ድርጊት ፈጽመውበታል። ግን ልቡ የታመነ ስለነበር ላለቁ ከሃይማኖቱ ማንም ማን ላያናውፀው፣ ማንም ማን ላይገባው፣ ማንም ማን ላያበረክተው የቆረጠ እውነተኛ ሰማዕት ስለነበረ በምሳሌነቱ ለብዙ ክርስቲያኖችም እነሆ በር ነውና አሁንም ብለውላቸው በር ምሳሌ ሆኖ የእግዚአብሔር መንግስት ወራሾች ወርግ ጸሎቱ፣ ልመናው፣ ምልጃው አይለየን። በአጠቃላይ ስለ ቅዱስ ጊዮርጊስ በዚህ አጭር ሰዓት ብዙ ለማለት አይቻልም። ብዙም እንድትቆዩም አልፈልግም። ሌላው የምፈልገው ከቅዱስ ጊዮርጊስ ነው። በሃይማኖት ምስና በቁሳቁስ አንታለ በፍርሃት አምራ አንንቀጥቀጥ። ለሃይማኖታችን ምን ጊዜ እንቁም። በሃይማኖታችን አንደራደር። በሃይማኖታችን ይሉንታ አይኑረን። የማንም የማን መሳሪያ አንሆን አንትሆኑ። ብዙዎች የራስን ሃይማኖት ባለማወቅ የባይዳን መሳሪያ በመሆን መለስ ቀለስ ሲሉ ይታያል። የሚገባቸውን የሚታታባቸውን ይታያል። ሃይማኖት ጊዜ ሃይማኖት ባህልና ሃይማኖት ይለያያል። ባህል ስንል እንደ ሀገራችን ሁሉም የተለያየ ሃይማኖት ያለውን የሚገዛ የሚያገናኝ የሚያዛምድ ሀገራዊ ባህል አለ። እንግዳ የመቀበል ባህል፣ የመመገብ የመመጋገብ ባህል፣ የተራቆተውን የማልበስ ባህል፣ ሲያዝን የማስተዛዘን ባህል፣ ሲሞት አብሮ ሀዘንተኛ ሆኖ የመቅበር ባህል፣ ሲደሰት ሲድር ሲጉል የሃይማኖት ልዩነት ሳይኖር አብሮ የደስታው ተካፋይ የመሆን ባህል። ይህ የኢትዮጵያ ባህላችን ስርዓታችን። ሃይማኖት ደግሞ ከባህል ጋር አይሸቃቀጥም፣ አይቀያየጥም፣ አይለዋወጥም። ሃይማኖት ራሱ የቻለ ስርዓት አለው። ራሱን የቻለ ህግ አለው። ራሱን የቻለ መለኪያ አለው። ራሱን የቻለ አበው የደነገፉት ቀኖና አለው። ማንም እንደፈለገ የማይጨምርበት የማይቀንስበት ወጥ ሆኖ የሚኖር የማይሻሻል። የሚሻሻል ሲሆን ደግሞ በቅዱስ ሲኖዶስ ብቻ የሚሻሻል ከቀኖና አንፃር። ሃይማኖት ደግሞ መቼውንም ይሁን መቼ አጠረ ብሎ የማይቀጥሉበት ረዘመ ብሎ የማይቀነቃቅሱት የማያሳጥሩት እስከ መጨረሻው ድረስ ጸንቶ የሚኖር ሁሉን የሚገዛ ሃይማኖት አለ። ስለዚህ ሃይማኖትን እንደ ሃይማኖት በምንም በምን ሳንቀይር ጊዜያዊ የሆነ ነገር አንዳንዱ በስልጣኑ ሲመጡበት እጁን ይሰጣል። አሁን አሁን የስልጣን መለኪያው የእድገት መመዘኛው ሃይማኖቱ ነው። ይሄ እርግጠኛ ሆኜ ነው የምናገረው። ሃይማኖቱን ከቀየረ የማይደረግለት ነገር የለም። ብዙዎችም ይወጠቁቱታል። አንተ እኮ በሙያህ በትምህርትህ በእውቀትህ በብስለትህ እንዳንተ ያለ የለም፣ ግን ይህ ሃይማኖትን ኋላ ቀር ያደረገ ይሉታል፣ ይነዘንዙታል፣ ሃይማኖቱን ይለውታል። እነ ቅዱስ ጊዮርጊስ በስልጣን ሃይማኖታቸውን አልለወጡም። እነ ቅዱስ ጊዮርጊስ በቁሳቁስ ሃይማኖታቸውን አልለወጡም። አይደለም በስልጣን በቁሳቁስ በመከራም እንኳን አልለወጡም። እስከ መጨረሻው ድረስ ጸንተው አስተማሩ። ስለዚህ በስልጣን ሃይማኖታችሁን የምትቀያዩ ሰዎች ካላችሁ ካሉም ንገራቸው። የዚህ ዓለም ስልጣን ገደብ አለው፣ ወሰን አለው። ለማወቅ ካስፈለገ ወደኋላ ሂዶ መመርመር ነው። ብዙ ነገስታት ነበሩ፣ ብዙ መሳፍንት ነበሩ፣ ብዙ ኃያላን ነበሩ። ያርን ያንቀጥቅጥ ያላቸው በዘመናቸው ጊዜ ሲከዳቸው ጠሩ ሲጨልም ግን አይደለም ሌላውን ለማዳን ራሳቸውንም ለማዳን አቅቷቸው ተስኗቸው አወዳደቃቸው ገብቷል።
ነገስታቱ ቅዱስ ጊዮርጊስን ሲያሰቃዩት የነበር ባለ ጊዜዎች የነበሩ እነሆ ዘመኑ ከርፋቸው ክፉ ስራቸውንና ክፉ ታሪካቸውን ለትውልድ ጥለው ሲያልፉ በዘመናቸው መከራ የተቀበለው ስደት የተሰደደው አንዱ ወደ አንዱ ያንገላቱ ያሰሩ በብዙ ነገር ስንቱን ይዘረዝረዋል። ቅዱስ ጊዮርጊስ ግን ታብሮና ለግሶ ለዘላለም እንሆ ይኖራል። ዛሬም ንጉስ ሆኖ በኢትዮጵያ ላይ በዓለም ዙሪያ እግዚአብሔርን ሲያስመሰግን እሱም በአማላጅነቱ ሲመሰገን ይኖራል። ስለዚህ ወገኖች በሃይማኖት በሚመጣ ነገር አትደራደሩ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች አንድነታችንን እናጽና። ልዩ ልዩ ማህበራት አሉ፣ በጣም ደስ ይላል። አሁን እዚህ ጋር ሁሉም ሲሯሯጡ፣ ሁሉም ለአንድ ዓላማ ታጥቀው አደምድገው እግዚአብሔርን ሲያመሰግኑ በጣም እጅግ ደስ ይላል። በልዩ ልዩ ቅዱሳን መጠራቱ ግን ለመንግስትናመት ሳይሆን አንዲት ቅዱስ ልዩ ኦርቶዶክሳዊ ተዋህዶ ቤተክርስቲያንን ከፍ አድርጎ ለመኖር ለትውልድ ለማስተላለፍ እንደ ቅዱስ ጊዮርጊስ የድል አክሊል እንደመቀዳጀት መሆኑን በማመን በተለያዩ ቅዱሳን ስም የተለያዩ ተግባራትን ስትፈጽሙ እንዲህ አንድ በሚያደርገው ደግሞ በአንድ መጠሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ነን በሚለው ክብሯን ማስጠበቅ ግድ ይላል። አንዳንድ ጊዜ የእኛው መከፋፈል እኔ በልጥ ባይነትም ጉዳት እያስከተለ መሆኑን ስላየው ስለሰማው ስለተረዳው ከዳር እስከ ዳር ከጥርፍ እስከ ጥርፍ ከሀገር ውስጥ እስከ ሀገር ውጭ በአንድ አቋም በአንድ ዓላማ ለአንዲት ቅድስት ቤተክርስቲያን ቋሚ ጠበቃ ሆኖ መኖርን መርሳት የለብን። ለኢትዮጵያ ቤተክርስቲያን አይደለም የኢትዮጵያ ቤተክርስቲያን ልጆች፣ ለኢትዮጵያ ለሀገራችን ቋሚ ጠበቃ ሆነው አባቶቻችን አቆይተውናል። እኛም ደግሞ በሚቀጥለው ትውልድ ለማስተላለፍ ጊዜ ግንሲወት መሆን ባለፈው እያለው በአንድ ቃል መናገር፣ በአንድ አይምሮ፣ በአንድ ልብ ማሰብ የእያንዳንዳችን ጥያቄ ነው። እርስ በርስ መጓተትን አንዱን አንዱ ወቃሽ፣ አንዱን አንዱ ከሳሽ ኖር ማለት ለሌላው በር ከፍቶ ናግባ ማለት መሆኑን እንዳትረሱ። ስለዚህ አንድ ሆኖ በመመካከል ቅድስት ቤተክርስቲያናችንን እንጠብቃት። እምትጠብቀን እሷ ናት፣ ሌላ ነው። እኛ ለክብሯ ክብሯን ለመቀበል ራሳችንን እንጠብቅ እያሉ ነው። አለበለዚያ እሷንማ የማንቀላፉ ጠባቂ መላእክት አሏት። በየዘመናቱ ኃያላን የሚሉ ተነስተዋል። በኢትዮጵያ ቤተክርስቲያን ያልተነሱ የሉ። ጉዲት እንጥራላችሁ፣ የተለመደ ታሪክ ነው፣ ታውቁታላችሁ። ግራኝ እንጥራላችሁ፣ የተለመደ ታሪክ ነው፣ ታውቁታላችሁ።